ጤናስጥልን ተመልካቾች እንደምን አላችሁ? ከፕራይም ሚዲያ ፕራይም ወቅታዊ ዝግጅታችን ተጀምሯል። በዛሬው የፕራይም ወቅታዊ ዝግጅታችን ቆይታ የምናደርገው ከሰሞኑ የተባበሩት መንግስታት የጸጥታው ምክር ቤት በኢትዮጵያ የውስጥ ጉዳይ ዙሪያ ያደረገውን ምክክር መነሻ አድርገን ኢትዮጵያ በአሁኑ ወቅት ከዓለም አቀፍ ማህበረሰቡ እያስተናገደች ያለችውን ዓለም አቀፍ ጫና ትኩረት አድርገን እንወያያለን። ለውይይታችን እንግዳ ጋብዘናል። እንግዳችን በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር የሆኑት አቶ እንዳለ ንጉሴ ናቸው። አቶ እንዳለ ንጉሴ በሲቪል ሰርቪስ ዩኒቨርሲቲ የትምህርት ክፍሉም ዋና ኃላፊ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ቆይታችንን እንድትከታተሉ አስቀድሜ ጋብዛችኋለሁኝ። ውብር ስለሰማ ነኝ። አብራችሁን ቆዩ። አቶ እንዳለ ከጊዜው ፈቅደው ወደ ፕራይም ወቅታዊ ስለመጡ እጅግ አድርገን እናመሰግናለን። አመሰግናለሁ። መልካም። እንግዲህ እንዳስተዋወቅኩት ነው ቆይታ የምናደርግበት ርዕሰ ጉዳይ። ይህንን ጉዳይ ስናነሳ እንግዲህ ያው በተደጋጋሚ ይነሳል፣ ሀያላን ሀገራት በሀገራት የውስጥ ጉዳይ ጣልቃ የመግባት ጉዳይ በተደጋጋሚ የሚገለጽ የሚነሳ ጉዳይ ነው። ብዙ መንገድም እንዳለ ይነሳል። ከዛ ጋር ተያይዞ ያው ኢንተርፌር የሚያደርጉበት መንገድ እስቲ እንደዚህ የሚያደርጉበትን ታይሚንጎቹን አሰስ የሚያደርጉበትን እንደዚሁም ደግሞ ፍላጎቶቻቸው ያንን ፍላጎታቸውንም ለማሳካት የሚጠቀሟቸው አጀንዳዎች እነዚህ ሁሉ አጠቃላይ ትስስር ኔቸሩ ምንድን ነው ማለት ይቻላል በውጭ ግንኙነት ውስጥ እና በዓለም አቀፍ ጥናት ውስጥ? አመሰግናለሁ። እንግዲህ በአጠቃላይ የዓለም አቀፍ ግንኙነትን ስናነሳ እንግዲህ አሁን ኦልሞስት ብዙ ዓመታት አስቆጠሩታል፣ ግን መልክ እየያዘ የመጣው እንዳጠቃላይ ማለት ነው። በዋናነት መልክ ይዟል እንደምንለው ከዌስትፋሊያ ትሪቲ ብለን ከምናስበው 1648 እንደ ፈረንጆቹ አቆጣጠር ማለት ነው። መንግስታት ለመጀመሪያ ጊዜ ሉዓላዊነትን የተቀበሉበትና ስለ ሞደርን ስቴት የምናወራበት ታይም ጀምሮ ነው መልክ እየያዘ የመጣው። በተረፈ ግን እንደ ግንኙነት ስታዩ በጣም ረጅም ጊዜ የነበረው ግንኙነት ነው። ኢትዮጵያን ብትወስጂ ለሺህ ዓመታት የዲፕሎማሲና የዓለም አቀፍ ግንኙነትን በማድረግ ተሞክሮ ያላት ሀገር ነች፣ ኢትዮጵያንም ማለት ነው። እንግዲህ ከዚህ አንጻር ስትወስጂው በዚህ ሂደት ውስጥ ዓለም ከራሱ እየተማረ የመጣበት ነገር አለ። እንግዲህ ቀደም ሲል የነበሩ ችግሮች ነበሩ፣ እንግዲህ ከዌስትፋሊያ ትሪቲም በኋላም የመጡ ችግሮች አሉ ስናስታውስ ማለት ነው፣ ሲጀመር ማለት ነው። ከዛ በኋላ ነው እንግዲህ ይህንን ሶቨርኒቲ ለማስከበር አገሮች የተለያየ ነገር ይጠቀማሉ እንደምታውቂው ማለት ነው። አንዱ ዲፕሎማሲ ነው፣ ሶቨርኒቲን ለማስጠበቅ በመከባበር ላይ የተመሰረተ እና ፍላጎታቸውን ሰላማዊ ብለን ለማስኬድ ማለት ነው። በሌላ አነጋገር አንዳንዴው ችግሮች ሊኖሩ ስለሚችሉ መከላከያም አለ። እንግዲህ ዋናው መከላከያ ማለት የሶቨርኒቲውን የሚያስጠብቅ ነው። እንግዲህ እንዳጠቃላይ ማለት ነው የሀገር ሶቨርን ነው ብለን ስንል የራሱ የሆነ ዲፌንስ ፎርስ አለው፣ ኢንቴሊጀንስ አለው፣ ውጭ ጉዳይ አለው፣ ሌሎች መስሪያ ቤቶችም አሉ። ዋነኛው ግን መከላከያን ፎርም ማድረግ ጀምሮ ከዛ ጊዜ ጀምሮ ዘመናዊ የሆነ መልኩ ማለት ነው። ለዚህ መሳሪያ እንዲሆን ዓለም ምንድን ነው ያደረገው? መጀመሪያ ላይ ሊግ ኦፍ ኔሽን መስርቷል። እንደምታስታውሹ በዚህ ሁሉ ሂደት ውስጥ ምዕራባውያን ወይም እነዚህ ጠንከር ብለናል የሚሉት ሀገሮች ወደዚህ አልገባንም የሚሉበት ሁኔታ አልተፈጠረም። አሁን መቼ ነው ታዲያ ኮንቴክስቱ? ሁልጊዜ ነው ይህን የሚፈልጉት። እንግዲህ ሁልጊዜ ይህን ከማድረግ የሚዘናጉበት ጊዜ የለም። ግን መቼ ነው ታዲያ በጣም አለርት ሆነው ኦፌንሲቭ ሆነው የሚሄዱት? መቼ ነው መሰረታዊ ለውጥ ያመጣል ብሎ ያ ሀገር ያሰቡ ጊዜ በጣም ያለ ይሉኝታ ሲረባረቡ ነው የምታያቸው፣ በጋራም በተናጠልም ማለት ነው። አብዛኛው ጽሁፎች አሁን ስለ አድዋ የተጻፈው እንግዲህ ሁሉም የኢትዮጵያ ሕዝቦች ናቸው፣ ከዳር እስከ ዳር የተዋደቁለት ነው። ግን እነሱ የጻፉበት ግን ራሳቸው እንደተሳሳቱ እንጂ ኢትዮጵያውያን በብልህነት በጥሩ አመራር ወንድ ሴቱ ሳይቀር ማለት ነው ሄደው ያሸነፉት ነው ብሎ ያለ ማለት ብዙ ጊዜ ቀድሞ በመጻፍ የማሳሳት መንገድ ይጠቀማሉ። በኋላ ሊግ ኦፍ ኔሽንም ላይ ስትሄጂ ምንድን ነው የሆኑት? እንግዲህ ኢትዮጵያ የዛ ሜምበር ነች፣ ልክ አይደለም፣ መወረር የለብኝም ብላ ስትል ሁሉ ምንድን ነው ያሉት? ኢግኖር ነው ያደረጓት። ራሳቸውም ተወረሩ በሂትለር ተመልሶ ማለት ሰከንድ ወርልድ ዋር ላይ ማለት ነው። ስለዚህ አሁን ለምሳሌ ያህል እኛ ምንድነው የዋህነት ሊያጠቃን የማይገባው? ሚዲያዎቹም ሆነ ምሁራኖቹ የሚሰሩት በመጀመሪያ ለማን ነው? ለሀገራቸው ነው። እንደዚህ አግሬሲቭሊ የሚሄዱበትን ታይሚንግ
በምን አይነት አጀንዳዎች ነው የሚቃኟቸው? ምክንያቱም አንዳንድ አካሄዶች እንደሚነሳው ከአለምአቀፍ መርሆች ጋር የሚቃረኑ አካሄዶች ስላሉ እንዴት ነው ያንን ህጋዊ ለማስመሰል የሚሄዱበት ጉዳይ እንዴት ነው? ታንክ ዩ። አሁን ኢትዮጵያ እንደምታስተውሹ አሁን በለውጥ ላይ ነች እንግዲህ እንደምታዩ ማለት ነው። እንግዲህ የኢትዮጵያ ሁሉ ህዝቦች ለውጥ ፈልጉ ከሶስት አመት በፊት ማለት ነው። እንግዲህ ያንን ኢትዮጵያን ይመራት የነበረው ግሩፕ ኢንፌቨር ኦፍ ዘም ነበር። ወላይ ሰባዊት ቢጥስ ወላ ህዝቡን ቢከፋፍል ወላ ምን ቢያደርግ ቀሚታው ለማን ነው? የነሱን ጥቅም የሚያስጠብቅ ግሩፕ ነበር ያ። አይተሻል በዛ ጊዜ እኮ የሁሉ ሂውማን ራይት በኦሮሚያ በሁሉም ሲካሄድ ተናግረው አያውቁም። እንደዚህ ሲሪየስ ሆነው ኢትዮጵያ ኢኮኖሚው እንዲህ ሲዛባ በሙስና እንዲህ ሲጨማለቅ እንደዛ ተናግረው አያውቁም። ለምንድን ነው ያ ግሩፕ የማን ኢንተረስት የሚያስጠብቅ ነው? የነሱ። ኢትዮጵያውያን ግን በአንድነት ሆነው ከዳር እስከ ዳር ማለት ነው፣ ውጪም ያሉት ጭምር ማለት ነው፣ ታግለው ይሄን ግሩፕ ከስልጣን ገለል አደረጉት። የመጀመሪያ ደወለው ለነሱ። እንግዲህ ከዚህ በኋላ እነሱ ያሰቡት አዲሱ የሪፎርሙ አካል የመጀመሪያውን አይነት አካሄድ ይሄዳል ብለው ነው። ግን እንደዛ አልሄደም። አሁን የሪፎርሙ የሚመራበት ሐሳብና መሪዎቹ ማለት ነው ያንን የሚያስተናግዱበት ሁኔታ ነበር። ከዛ በተቃራኒው እንግዲህ እሱ መገለጫዎች ነበር። ምናልባት መቼ ማለት እንችላለን? አሁን የነሱን ሐሳብ የማያስተናግዱ መሆናቸውን መገለጫዎች ማንሳት እንችላለን? አዎ፣ ላመጣው እኮ ነው። ለምሳሌ ያህል መጀመሪያ ላይ ሁሉም የኢትዮጵያ ሕዝብ ተከፋፍሎ እንዲቀመጥ ነው የተደረገው። እርስ በራሱ እንዲጠራጠር፣ እርስ በራሱ እንትን እንዲል፣ ይሄ ተመቻችቷል ማለት ነው እኮ። በቃ ሀገሪቷ ደካማ እንድትሆን አመቻችተሻል። እንግዲህ በጋራ የሚያሸንፉ ሕዝቦች በጋራ የሚኖሩ ሕዝቦችን ከፋፍሎ እርስ በራሱ እንዲጠራጠር የተደረገበት ሁኔታ ግልጽ ነው። እንግዲህ ያው ግጭቶቹን ታያለሽ እኮ። ይሄ የተሰራ ግጭት ነው። ድንገት ተነስተው የሚጣሉበት ምን ምክንያት የለም። ማንን መኳቶሽም በዚህ ላይ የትም ቦታ ሰዎች ቢጎዱ የትም ቦታ ንብረት ቢሆን ራሱ ኦርኬስትሬት ያደረገው ነው ያግሩፕ ፈነዳ እንጂ ማለት ነው። ሁለተኛ ውጭ ጉዳይ ፖሊሲውን ይሁን እንደገና ነይና፣ ውጭ ጉዳይ ፖሊሲው ኢትዮጵያን የሚመጥን አልነበረም። የተሰራው 2015 ላይ የተሰራው 2000 ላይ ፎርሙሌት የተደረገው ኢትዮጵያ ፖሊሲ ኢትዮጵያን የሚመጥን አይደለም። የኢትዮጵያን ሳይዝም የሚያሳይ አልነበር። ከመግቢያው ጀምሬ ስታዩ የተወሰነ ግሩፕ ፍላጎት እንዲያራምድ ተደርጎ የተቀረጸ ነው ያ። አሁን ዲፕሎማቶቹ በነፃነት ይሰሩበት የነበረው ሁኔታ በጣም ዝቅተኛ ነው። እንግዲህ ውጭ ሀገርም እንደምታዩ ግሪቨንሲው ሀይ ነበረ። ያ እንግዲህ ዲፕሎማሲን እኛ የምናውቀው ወይም ኤምባሲ የምናውቀው ሀገርን ነው አገልግሎት የሚሰጠው፣ ለግሩፕ አይደለም፣ ለፓርቲ አይደለም፣ ለአገር ነው። ያ ግን አልነበረም በዛ ሰዓት ላይ። ስለዚህ የተወሰነ ኔትወርኮች የሚጠቀሙ ኢኮኖሚ ብትወስጂ ያ ግሩፕ ያደረገው ኢኮኖሚውን የታመመ ነበረ። የተወሰኑ ግሩፖች ብቻ እንዲጠቀሙበት እና ውድድር እንዳይኖር ተወዳዳሪም ካለ ከጨዋታ እንዲወጣ የተደረገበት ሁኔታ ነው። ስለዚህ ኢቭን የሀገሪቷ እንኳን ሁኔታ በአንድነት የሚሆኑበት ሁኔታ እንዳይኖር አድርጎ ለውጭ እንድትመቻች፣ ይህንን ነው ያልፈለጉት ኢትዮጵያውያን። ስለዚህ ይህንን ስላልፈለጉት በለውጥ እንዲተካ ተደረገ። በውጭ ጉዳይ ስቴጅ የኢትዮጵያውያን ክብር ጎላ ብሎ በእያንዳንዱ ሀገር ኢትዮጵያ በጎበኘችበት ሀገር ኢትዮጵያውያን እንደገና ባለቤትን መነስመስመስ እንዲመጣ የተደረገበት ሁኔታ ነው የነበረው። ከዛ በላይ ደግሞ እንዳትነኩ እያሉ ሲያስፈራሩን የነበረውን ግድቡ ተገንብቶ ማለት በዛ ደረጃ ደርሶ የመጀመሪያው ሙሌ ሲሞላ የጂኦፖለቲክስ ምን አመጣ? ሺፍት አመጣ። እንግዲህ ስታትስኮ ሊቀየር ነው ማለት ነው። ያበሳጫቸውን እያመጣውልሽ ነው። ስታትስኮ መጀመሪያ ግብፅን ይዞ አረቡንም አተራመስ አፍሪካንም ደካማ እያደረጉ መግዛት ነው የነበረው። አሁን ይሄ ወደ ኢትዮጵያ በሚመጣበት ሰዓት እነሱ እምነት አይኖራቸውም። ለምን? ኢትዮጵያ በቅኝ ግዛት ያልተገዛች አገርና በነፃነት ፖሊሲዎቹ መፈጸም የምትችል አገር ነች። ይሄ በዚህ ጉዳይ ኢትዮጵያ የአንግሎፎን አይደለችም፣ ፍራንኮፎን አይደለችም። ስለዚህ ትረስት አለ ኢትዮጵያ ጋር። እንግዲህ ኢትዮጵያ የአፍሪካ ህብረትን የመሰረተች ነች። ኢትዮጵያ የተባበሩት መንግስታትን የመሰረተች ነች። ስለዚህ ዓለም ኢትዮጵያን ያምናል። ዓለም በኢትዮጵያ መስመር ውስጥ በሚሄድበት ወቅት አፍሪካውያን ደግሞ ልክ እንደለመዱት እንዳድዋው ጊዜ ምን ይሆናሉ? ይነቃቁና አሁንም ያ ፖሊሲ ጫና የኒዮኮሎኒያሊዝም የሚለውን ምን ሊያደርጉ ነው? ዲፌንድ ሊያደርጉ ነው። ስለዚህ ይሄ ሀሳብ የመነጭበትን ቦታ ምን ማድረግ ያስፈልጋል? ማቆም ያስፈልጋል። ይህንን አካል ኢትዮጵያ ስታስታግስ አንደኛ በመጀመሪያ የራሷ ጉዳይ ነው።
የውስጥ ጉዳዩዋ ነው። ሁለተኛ ለአካባቢው ሀገሮችም ምንድነው ጠቃሚ ነው ያንን ማድረግ። ለምን አካባቢው ሀገሮችም የሚረብሽ ነው? ኢትዮጵያም በሱዳንም በሶማሊያም እጂ እጁ አለበት በአብዛኛው ጉዳይ ላይ ማለት ነው። ስለዚህ ይሄ ሲታገስ እነሱ ምንድነው የተሰማቸው? አሃ እንግዲህ ከእንግዲህ በኋላ ያለው መንግስት ራሱ ይቻለ ነው፣ በኮንፊደንስ የሚጓዝ ነው፣ በህዝቡ አንድነት የሚጓዝ ነው። ስለዚህ ነገር መቀጠል የለበትም፣ በጊዜ መቀጨት አለበት ነው አሁን ዋናው አላማቸው። በጊዜ ለመቀጨት ደግሞ ቅድም ያልኩሽን ማሽኖች እየተጠቀሙ ነው። አንዱ የፕሮፓጋንዳ ማሽኖቻቸው ናቸው፣ ሚዲያዎቻቸው ናቸው። እነዚህ ሚዲያዎች የሚያስተላልፉትን አይተሻል። አይን ያወጣ ውሸት ከጋዜጠኝነት ኤቢሲ ከምትዩ የወጣ ማለት ነው። በቀላሉ ሄድ ብሎ ማጣራት የሚቻል ነገር ሁም ቴክኖሎጂ አላቸው፣ አቅሙም አላቸው። ያ ማድረግ አልፈለጉም። ዝም ብሎ ስም ማጥፋት ነው የፈለጉት። ለምን በዛ ሰበብ እንገባለን ነው አስቢ። ወደ ለዚሁ ውይይቱ መነሻ ወደሆነ ነጥብ እንመለስ እና የተባበሩት መንግስታት ድርጅት የሴኩሪቲ ካውንስል ወይም የጸጥታው ምክር ቤት የምንለው ባለፈው ሐሙስ በዚሁ የኢትዮጵያን ጉዳይ በተለይም ኢትዮጵያ በሰሜኑ የሀገራችን ክፍል ባደረገችው የህግ ማስከበር ዘመቻ እሱን ተከትሎ በመጡ ጉዳዮች አንዳንድ የሰብአዊ ቀውሶች አሉ በሚል ዝግ ስብሰባ አድርጎ ነበር። ይህ ስብሰባ ዝግ ነበረ። በዛ ዝግ ምክክር ላይ ኋላ ላይ ከስብሰባው በኋላ በድርጅቱ ማለትም በተመድ የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ እንደገለጹት ከሆነ የምክክሩ የተጠራው ፕሬስ ማስታወቂያ ለማውጣት ነው፣ የሪዞሉሽን አይደለም። ማለትም የውሳኔ ሀሳብ ወይም ደግሞ ሌላ አይነት በድርጅቱ የሚወጡ ሰነዶችን የማውጣት ሳይሆን በጉዳዩ ላይ ምክክር አድርጎ የጋራ ግንዛቤ የተያዘበትን የፕሬስ ማስታወቂያ ለማውጣት የተጠራ ስብሰባ ነበር። ዝግ ነበረ። በዛ ላይ እንግዲህ የምክር ቤቱ አባላት የጋራ መግባባት ስላልነበራቸው ጉዳዩ ሳይቋጭ እንደተበተነ ያው በዜናም ሰምተናል። እና መሰረታዊ መርሆች አሉ፣ የድርጅቱ መርሆች። አሁን ኢትዮጵያ በዛ መልኩ ያፋለሰችው ነገር ከሌለ ያንን የምንለው ለምንድን ነው? ቀድማም እያወጣች ነበር መረጃዎችን፣ በተለይ ከሰብአዊ መብት ጥሰት ጋር ያሉ መረጃዎችን ዓለም አቀፍ ተቋም ዓለም አቀፍ ሀገራትም ሆኑ ተቋማት ደግሞ ያቀረቡት ጥያቄ ኦልሬዲ ተቀባይነት አግኝቶ በክልሉ የሰብአዊ መብት እርዳታ እንዲደረግ ሙሉ በሙሉ ፍቃድ የተሰጠበት ሁኔታ አለ እና አሁን ምንድን ነው ፍላጎቱ? ጉዳዩን ሀገራት በተናጠል ሲጠይቁ ቆይተዋል። ይህንን ጥያቄ ኢትዮጵያም ለዛ ምላሽ ሰጥታለች። በተባበሩት መንግስታት ድርጅት የሴኩሪቲ ካውንስል በኩል ጉዳዩን ማየት የተፈለገበትና ጉዳዩ በዛ በኩልስ ቢወጣ እንዲያሳድር የተፈለገው ጫና ምንድን ነው? ከመጀመሪያም ውይይቱ አስፈላጊ ነበር የሚል እምነት የለኝም። ለምን ብትይ ኢትዮጵያ በውስጥ እንኳን አሁን ከለውጥ ወዲህ የምታደርገው የህግ ማስከበር ስራ በዲሲፕሊን በሳይንስ ሂውማን ራይትን ኮንሲደር ባደረገ መልክ እየተካሄደ ነው። በምስራቁም በሁሉም ትጂ ያንን ሁሉ ኬዎስ የፈጠረው ያ ሁሉ አለመረጋጋት የፈጠረው ያ ቡድን ነው። ኢቭን እዛ ቡድን ጋር ሲደርስ እንኳን ማለት ነው ይሄ የህግ የበላይነቱን የማስከበር ሁኔታ እዛ ቦታ ላይ እንኳን ሲደርስ ኢትዮጵያ ከማንም ሀገር በተሻለ ማለት ነው የከፍተኛ የሰብአዊ መብት ጥሰት ሳይፈጸም ክራይሲስ ሳይመጣ ችግሮች ሳይፈጠሩ ባጭር ቀን በ15 ቀን ውስጥ ነው እንግዲህ የተጠናቀቀው። በዚህ ጊዜ ውስጥ ከተሞች ውስጥ ችግር አልነበረም። በዚህ ጊዜ ውስጥ እንትን አልነበረም፣ ከፍተኛ መፋለሶች አልነበሩም እንደሚታወቀው ማለት ነው። ያ ቡድን ግን ከመጀመሪያም ዝግጅት ነበረው ይህን ጉዳይ ለመበጥበጥ ከውጭ አካላት እየታገዘ ማለት ነው እንትን እያለ ራሱ እንግዲህ አስቢው የተለያዩ ሀገራት ልብሶችን እየለበሰ እስረኞችን እየለቀቀ ራሱም እንደገና እየገደለ ይሄ በሌላው ለማሳበብ እነሱ ደግሞ ድጋፍ ለመስጠት ስምምነት ነው። እንግዲህ ያ እንዳይሆን እነሱ ያሰቡት ምን ነበር? መጀመሪያ ግጭቱ ይቆያል ይራዘማል የሚል እምነት ነበራቸው። ግን ኢትዮጵያውያን ከዳር እስከ ዳር ባሉበት ሁኔታ ግጭቱ እንዳይቀጥል እዛ ያለበት እንኳን አካባቢ ህብረተሰብ ይሄ ቡድን ያደረገው ህገወጥ ስራ አልደገፈውም፣ እየለቀመ ነው እያሳየ ያለው። ይሄው እዚህ ጋር ነው ያሉት። ይሄ የዛ አካባቢ ቡድን ባይደግፍ ኖሮ ጉዳዩ ባጭሩ አያልቅም ነበር። ያም ከተጠናቀቀ በኋላ ማለት ነው ኢትዮጵያ ነች መልሳ ወደ መልሶ ግንባታው የገባችው ማንም ሳይመክራት ማንም ሳይል መንግስት በራሱ ጊዜ ገብቶ እርዳታውን እየሰጠ ነው። አካባቢውን እያረጋጋ ነው። እንደውም ይበልጥ እየተረጋጋ ባለበት ሰዓት ነው የውይይት የመጣው። እንደውም የኔ ጥርጣሬ ማለት ነው ይሄ ቡድን ከፍተኛ ወንጀል ፈጽሟል በኢትዮጵያ በሁሉም አካባቢዎች። እንግዲህ በእጃቸው አለ እኮ ዶክመንቱ።
ራሳቸው በዚህ ጊዜ ሲያወጡ የነበረበት ሁኔታ ነው የነበረው። አሁንም ቢሆን የማይካንድራው ሙቶስጂ ደብረዘይት ላይ ወይም ቢሾፍቱ ላይ ተፈጸመውን አይተሻል። እንግዲህ በርበጃ ያ የሆነውን ሁሉ ወስደሽ በእጅ ላይ ያለ አሁን ምንድን ነው? እነሱ ሲንከባከቡት የነበረ ቡድን ነገ ምን ሊሆን ነው? ሊጠየቅ ነው አይደለ እንዴ? እንግዲህ አሁን ዶክመንቶች እኮ በግልጽ ናቸው፣ የሚታዩ ናቸው። ማይካንደር ላይ የተፈጸሙት በመከላከያ ላይ የተፈጸመው በቂ ዶክመንት ነው። ስለዚህ ይህም ቡድን ለማዳን ምን ማድረግ አለባቸው? እነሱ አሁን ሞቷል እኮ ይህ ቡድን፣ የሚመለስ ቡድን አይደለም። አሁን ኢትዮጵያውያን ኦልሬዲ ጥጋስ ይዘውታል። ወደሚመለስበት ደረጃ የለም። ግን የቀሩትም ቢሆን እነሱ ምንድን አሁን እስቲል ቀዳዳ ፍለጋ ነው፣ ቤት በኩል መግባት እንችላለን የሚል ጉዳይ አሁን ወይ የተሸናፊውን ቡድን አሁን እንግዲህ ጉዳዩ ያለው አሸናፊው ወይም ደግሞ እያስተዳደር ያለው መንግስት አለ፣ ተሸናፊው ቡድን አለ። አሁን እሱን በሚደግፉ አካላት መካከል በግሩፖች ነው ወይስ መደገፍም እኮ ስቴት ስፖንሰርድ ነው ወይስ መደገፍም እኮ የምደግፊው እኮ ለሚኖር ነገር ነው ተመልሶ ለሚመጣ ነገር ነው። አሁን ግሪቫንሲ ነው። ልክ ነሽ እኮ ግሪቫንሲ ነው ልጨርሰውና፣ ስለዚህ አሁን ይሄ ቡድን የለም እንግዲህ እንደሌለ ቁጠሪው። አሁን በቃ ኦልሞስት የለም። አሁን ፖለቲካሊ ሞቷል፣ ስንወስደው ከዲፕሎማሲ አንጻር ሞቷል፣ የሰራው ስራ ከአለም አቀፍ ግንኙነት አንጻር ሞቷል። እንደገና እንዲያንሰራራ ማድረግ አይቻልም። ስለዚህ ምንድን ነው እና ታዲያ አሁን የሚያስጨንቃቸው ስትይ፣ አንደኛ የቀረው ራሱ ርዝራዡ እንዳይጠየቅ እነሱም እንዳይጠየቁ ለምን ከፍተኛ ዶላር ሲሰጡ ነበር ለዛ ቡድን እነሱ ከፍተኛ ቢደር ምንም ጉዳይ ነው። ስቴት ስፖንሰርድ ነው ወይ የሚለው ምንም ባለም አቀፍ መድረክ እያቀነ ነው ይሄው ይታያሉ እኮ። አሁን ስቴት እንዳንል ለምን መሰለሽ፣ ስቴቱን እንዳጠቃላይ መውሰድና እዛ ስቴት ውስጥ ያለውን ግሩፕ እንደገና መውሰድ ተገቢ ነው። ለምሳሌ አሁን አሜሪካንን ውሰጂ። አሜሪካ ስትወስጂ የአሜሪካና የኢትዮጵያ ብሔራዊ ጥቅም አይጋጩም። ኢትዮጵያም ለአሜሪካ ታስፈልጋታለች፣ አሜሪካም ለኢትዮጵያ ታስፈልጋ። ግን ውስጥ ላይ ያለው ቡድን ከተለያየ ጉዳዮች ጋር ይገናኛል። እንደገና በሀሳቡ ደግሞ ምን ይባላል የቅኝ ግዛት አስተሳሰብ ደግሞ አለ። እንዴት እነሱ ጠንክረው እኛ ሳንመክራቸው እኛ ሳናሳያቸው የበላይ ይሆናሉ የሚል ቁጭት አለ። አሁን ሚዲያዎቹ ላይ የምታዩ አንዳንድ ምሁራን ሲተነትኑ ታዩ፣ እነሱ እየመሩን ሁሌ እንደ ሌላው አፍሪካ ሀገር። አሁን ሌላው አፍሪካ ሀገር እኮ አንዳንድ አፍሪካ ሀገሮች ኢቨን ቴሪቶሪያቸውን ራሳቸው አይቆጣጠሩም እኮ እነሱ ናቸው። እኛ ጋር ደግሞ ያ አይሰራም። ስለዚህ እርዳታውንም እኛ ነው የምንሰጠው፣ እየሰጠነውም ያለ ነው እኛ ነን። ኢትዮጵያ ነች አሁን ወደ 80%ን እርዳታ እያቀረባቸው ያለችው እኮ ኢትዮጵያ ነች። ይህ ሁሉ ጮኸው 30% አይሆንም የእነሱ ድጋፍ የምታዩ ማለት ነው። እንግዲህ እንደግፋለን ምናምን ብሎ ይጩሁ እንጂ አሁንም እንደግፈው እኛ ነን የምናደርገው። ወንድሞቻችን ናቸው፣ ቤተሰብ ነው እዛ ያለው። እንደነሱም አይደለንም ሞራሊም። ኢትዮጵያ እንደዚህ አይነት ጌም ተጫውታ አታውቅም በህይወቷ በታሪክም ማለት ነው። ስለዚህ አሁን ዋናው ፍላጎት ምንድን ነው? ሌላ ነገር ማድረግ ይቻላል ወይ? እንደዛ ቡድን እንደገና ምን ማድረግ ይፈልጋሉ ለመፍጠር አሁን በዚህ በእርዳታ ሰበብ በምናምን ሰበብ አሁን እርዳታ እንኳን ስጡ። ይኸው የውጭ ጉዳይ ከፍተውን አይተሻል። ይኸው ያለምንም ገደብ ተንቀሳቀሱ፣ እርዳታውንም ከፍ አድርጉና ስጡ በተባለበት ሰዓት እኮ ነው እንወያያለን፣ እንደዚህ እንላለን ምናምን የሚሉት። ይህንን ምናልባት ያነሳሁት መንግስታዊ እውቅና አለው ወይ ከየሀገራቱ የሚለውን ነገር ወይም ደግሞ ያ ቋሚ አቋማቸው ነው መገለጫ ነው የሚለውን ነገር ነው መውሰድ የሚቻለው ወይስ እርስዎ እንደሚሉት የግሩፖች በዛ ውስጥ ያሉ አስተሳሰብ ናቸው የሚለውን ማንሳት የፈለግኩት። ይሄ አሁን በጸጥታው ምክር ቤት ስር የተደረገው ስብሰባ አሁንም በነገራችን ላይ ቀጣይም አለው። ይህ የተደረገው ምክክር በቋሚነት በመሰረታዊነት ሀሳቡ የተነሳው ከነኚህ ከምዕራባውያን ሀገራት ነው ለምክክርም ሲጠራ። አሁን ምክር ቤቱ የሚተዳደረው በዚህ በአንድ ወር ነው ቼር የሚያደርገው አንድ ሀገር በአሜሪካ ስር ነው ያለው እና ከምዕራባውያኑ ወገን የመጣ ስለሆነ ጥያቄው ይሄ አሁን እርስዎ የሚሉት ሀሳብና እንትን ናሬቲቭ ስቴት ስፖንሰርድ ነው ወይ የሚለው ነገር ያነሳል። ከዛ ማስረገጥ ይቻላል። ልክ ነው እኮ አሁን ቅድም አንስተነዋል። ስታትስ ኮ እንዲጠበቅ ይፈልጋሉ። አሁን ለምሳሌ ሚዲያዎቹ በሆርን ኦፍ አፍሪካ ኢትዮጵያ ምንም ብትሰራ አጉልቶ ማሳየት አይፈልጉም። ይሄ የቢቢሲ ችግር ነው በግልጽ የምናውቀው፣ የሮይተርስም ሁሉም እንደዚህ አይን የሚያወጣው። ስለዚህ ስታትስኮ ምንድን ነው? ኢትዮጵያ በነፃነት አካባቢው እንድትመራ አፍሪካን እንድትመራ አይፈለግም። ይሄ በዚህ የሚስማሙ ይመስለኛል ራሳቸውም፣ ቢኮዝ ይሄ ልምዱ አለን እኛም በአድዋም አሁን በኋላም ጣሊያን ሲወረንም ያሳዩት ባህሪ አለ። ስለዚህ ምዕራባውያኑ ይሄ የነፃነት ስሜትን ማየት አይፈልጉም። ብሔራዊ ስሜት ይዞሽ አገርሽን የምትገነቢበትን ስሜት አይፈልጉም። የእነሱ ተላላኪ ነው የሚፈልጉት እዛ አካባቢ ላይ። ስለዚህ ነው ማደናገር አሁን የተያዙት። ስለዚህ አሁን ምዕራባውያኑ ለምንድን ይሄን ነገር የተባበሩት መንግስታትን ቻርተር ጥሰው እኮ ነው አሁን አሜሪካ ስለ ውስጥ ጉዳይ ለምታወራው ይሄን ጉዳይ ለምንድን ነው
ሱዳንን ከኢትዮጵያ እንትን ውጪ ማለት ያቃታት ገብቶሻል? ይሄ ለምን ነው ቲፒኤልኤፍ ያንን ሲተኩስ ለምን ነው የተኩስከው? ይሄ እኮ የሰማዊ ጥሰት ነው አላሉ? ግብጽ ሁለት ትልልቅ ክፍለ ሀገሮችን ከሱዳን ስትወስድ ወስዳለች። አሁን እንግዲህ ተሳሰተ ይሄንን ሲወቅሱ አታይ ምንነሱ ግን መጥተው እኛ ጋር ይሄ የሚያረጉት ለምንድነው? ያ ኢትዮጵያን በፖሊሲ የማግለል ኢትዮጵያን ደሃ የማድረግ አይደለ? ይሄን ህዝብ የማሳነስ ፖሊሲያቸውን መቀጠል ይፈልጋሉ እንጂ የመረጃ ችግር ኖሮባቸው እኮ አይደለም። ኢትዮጵያ በትክክለኛው መንገድ እየሄደ መንግስት እርዳታውን እየሰጠ ነው፣ እያከፋፈለ እነሱንም አልጠበቀም እኮ 70% አሁን ባለው እንኳን ግልጽ ዳታ 70%ቱን የሰብአዊ ድጋፍ የሚያደርገው ማን ነው? የኢትዮጵያ ወታደር ደግሞ ቦቶስጂው እነሱ እንደሚሉት አይደለም። ስለዚህ በዋናው ምንድነው እነሱ ስታትስ ኮውን ማስጠበቅ ይፈልጋሉ። ስለዚህ ኢትዮጵያ እጇን ድሰጥ ለነሱ ማለት ነው። ይሄ ማይታሰብ ነው። አሁን ዝም ብለሽ ታዩ ማንኛውም ኢትዮጵያዊ ለዚህ ዝግጁ አይደለም እጁን ለመስጠት። በእነሱ እንደፈለገ ሊሽከረከር እንደ ግብጽ ሊያረጉት እንደ ሱዳን ሊጫወቱበት ወይም እንደሌላ አገር ኢትዮጵያ ላይ መጫወት አይቻልም። ይሄ ኢትዮጵያውያን አይፈቅዱም። የፈሩትም እየሆነ ነው። አሁን ኢትዮጵያ ሞር እየጠነከረች ነው የሄደችው። መልካም። ወደ የጸጥታው ምክር ቤት አንዳንድ አሰራሮች ጋር የተያዙ ጉዳዮችን እንመልከት። እንግዲህ አሁን እንደገለጹት የሀገራቱ ብቸኛ ችግር የዚህ የስታተስ ኮውን ጉዳይ የማስጠበቅ ነው እንጂ የመረጃ እጥረት የለባቸውም። ኦፍኮርስ መሬት ላይ ያለው ነገር እነሱ የሚሉትን ነገር ወካይ አይደለም የሚል ነው እና የእርሶ አረዳድ በዛ ዙሪያ ታዲያ አሁን የቀረበው የዚህ ያደረጉት ምክክር እንግዲህ ምክክሩ ላይ ከዛ በኋላ በወጡ መረጃዎች እንደሰማ ነው በተለይ የራሽያ ቻይናና ህንድ የቀረበው ሰነድ የሰብአዊ መብት ላይ እንመካከር በሚል የቀረበ ነበር። ነገር ግን አንዳንድ ፖለቲካል ኢንተረስት የተንጸባረቀባቸው ላይኖች እንዳሉ በቀረበው የመነጋገሪያ ሀሳብ ላይ ያንን ባለመቀበላቸው ምክንያት ከስምምነት እንዳልተደረሰና መቃወማቸውን የሚገልጽ መረጃ ወጥቷል። እንግዲህ ይሄ ከሆነ ቅድም የሚያነሳናቸው መሰረታዊ መርሆች አሉ። አሁን የተባበሩት መንግስታት ላይ በሰብአዊ መብት ምን በለው በሌሎች ጉዳዮች ሀገራት የፈረሙለትና ባይንዲንግ የሆኑ ህጎች አሉ። ኢትዮጵያም ጭምር ለዛ ሎያል የምትሆንለት ህግ ማለት ነው። ነገር ግን መሰል ጉዳዮች ሲፈጠሩ አንዳንዴ የሉዓላዊነት ጉዳይ ጥያቄ ውስጥ የሚወድቅበት ጉዳይ ደግሞ ይከሰታል እና እንግዲህ እንደዚህ አይነት ሁኔታዎች ሲያጋጥሙ እንዴት ነው አሰራሮቹን ማስታረቅ የሚቻለው? ሀገራት በሰብአዊ መብት ስም በሌሎች አጀንዳዎች ስም የሉዓላዊነትን ጉዳይ ለመጣስ እንደዚህ አይነት ትልቅ ዓለም አቀፍ ተቋሙ ሲሄዱ ምንድን ነው ሌጋሊ የማስታረቂያ እንትኑ ምንድን ነው? የመጀመሪያው ሌጋሊ የምትይው እዛው የተባበሩት መንግስታትን ቻርተር ምን ማድረግ ነው? ማክበር ነው። አሁን እነዚህ ሀገሮች እኮ ይህንን እያከበሩ አይደለም። አጌንስት ይሄ ነው የሚሄዱት። ለምሳሌ ያህል በተረጋጋበት ኢትዮጵያ ከቁጥር ውጭ የሆነባት ነገር ምንም ነገር የለም። አሁን እነሱን የሚጋብዝ ለውይይት የሚያደርግ ምንም አይነት አሁን ሰውየው ምንድን ነው ያለው? ቃል አቀባዩን እንኳን ስታዩ የተጨበጠ ማስረጃ የለም ነው ያለው። ሂውማን ራይት የሚባለው የተባበሩት መንግስታት የሰጠችው መግለጫ ኃላፊዋ ማለት ነው ስትወስጂ፣ እዛ ደግሞ የተባበሩት መንግስታት ቃል አቀባይ የነበረው ምንድን ነው ያለው? የተጨበጠ ማስረጃ አላገኘንም ያለው ጩኸት ብቻ ነው። ሁለተኛ ከሁሉ በላይ ኢትዮጵያ እኮ አሁን ያለቻቸው ምንድን ነው? ኑ አብረን እንስራ። ክፍት እኮ ነው አይደለ እንዴ? የሚጣሩም ነገሮች ካሉ እንግዲህ የፈጸመው አካል ይታወቃል እኮ በዋናነት እኛ ምን ገምተው አለ። የሚታይም ነገሮች አሉ። ማይካንድራ ላይ ማን እንደፈጸመው ይታወቃል። ሌሎች ቦታዎች ማን እንደፈጸመው አብረን እንስራ። ግን ስትሰሩ ይሄ ኢትዮጵያ ምን አላት? መንግስት አላት። ሉዓላዊ አገር ነች። እያንዳንዱን ህግ በተባበሩት መንግስታት ቻርተር የተቀመጠውን እያከበራችሁ መቀጠል ትችላላችሁ። በተረፈ ግን ሰበብ ፈጥሮ ግን አገሪቷን ወዳለ መረጋጋት አካባቢውን ወዳለ መረጋጋት ግን መምራት አይቻልም። አሁን እነዛ የተቃወሙትን ሀገሮች ውሰጃቸው እስቲ ያሉት እኮ አጭር ነገር ነው። ኢትዮጵያ ይህን ጉዳይ ማኔጅ አድርገዋለች። ስለዚህ በኢትዮጵያ የውስጥ ጉዳይ መግባት አስፈላጊ አይደለም፣ ታይሙም አይደለም። አሁን ይህ የሚጋብዝ ምንም ነገር የለም እና የምትገፉበት ምክንያት ራሱ አስረዱ ቢባሉ እንኳን በነጥብ እኮ ማስረዳት አልቻሉም። አሁን ስለ ኤርትራ ወታደሮች ያወራል። አንድ ፎቶግራፍ ማቅረብ አይችሉም። አንዲት ነገር ማቅረብ አይችሉም። ማን ያን ያደረገው? መጀመሪያውኑ የያዙት ወሬ እኮ ማጣራት አለባቸው።
እንግዲህ የሚናገሩት ነገር ምን ያህል የተጋነነና ከመስመር የወጣ እንደሆነ እኮ ሁሉ መረጃ አለው። የመረጃ ችግር እኮ የለም፣ የስታተስ ኮ ነው። ስለዚህ ምንድነው ራሱ ነው ሬጉሌት የሚያደርገው። አሁን ኢትዮጵያ ላይ እንደዛ እናደርጋለን ቢሉ ነው ኢትዮጵያ ብቻ አይደለም የምትጎዳው፣ ራሳቸውም ይጎዳሉ፣ አካባቢ ይጎዳል። ኢትዮጵያ አትቀበልም ይሄንን። በውስጥ ጉዳዩ ገብቶ ወይ ሙሉ የተባበሩት መንግስታት መስራች ሀገር እኮ ነች። በውስጥ ጉዳዩ ገብተው ይሄ እንደዚህ እናድርግ፣ ይሄ እንደሌላ ሀገር አይደለችም ኢትዮጵያ፣ አትቀበልም። የኢትዮጵያ ወዳጆችም ያሉት ምንድን ነው? ለአካባቢው መረጋጋት ጥሩ አይደለም። ኢትዮጵያ ያንን አካባቢ በማረጋጋት ወሳኝ ድርሻ ያላት ሀገር ነች። ጉዳዩን ደግሞ በአግባቡ ይዘዋለች፣ አንድ ልጅ ያደረገችው ነው። ስለዚህ ለምንድን ነው አሁን እንደ ውይይትስ የቀረበው ነው እኮ አሁን ጥያቄው። ይህንን የሚጋብዙትስ ሀገሮች ምንድን ነው ማስረጃቸው? አሁን የአውሮፓ ህብረት መግለጫ ሰጠ፣ የሆነ እንደዚህ መግለጫ ሰጠ። የት አለ ፋክቱ ስትያቸው አያቀርቡም። እዚሁ እኮ ነው ያሉት አይደል እንዴ? እንግዲህ በመረጃ እኮ ከኛ የተሻለ አቅም አላቸው። ስለዚህ ምንድን ነው ይሄ በመጀመሪያ እነሱን አልነበረም። እንዲያው እውነት እንኳን ሆኖ እንኳን ቢሆን ማለት ነው ቅድሚያ ለአፍሪካ ህብረት ነበር መስጠት የነበረባቸው እኮ አይደል እንዴ? በቅርብ የሚያውቀው ጉዳዩን ኢጋድ አለ እዛ አካባቢ ላይ ኢጋድ እንዲያየው ማድረግ ነበረባቸው። በጣም ሩጫው ምንድን ነው የሆነ ውሳኔ ቅድም እንዳልሽው አስተላልፎ ጣልቃ ለመግባት ነው፣ የሆነ ነገር ለማድረግ ነው። ያው ቀላል ነገር ነው። በአሁኑ ሰዓት እኮ ዲፕሎማሲው እነሱ በሚሉት አይነት ብቻ ነው ለሚሄደው እኮ ብዙ አማራጭ ያለው ነው። ብዙ አማራጭ ያለው ዲፕሎማሲ ሰጥቶ መቀበል ነው። ስለዚህ ያንን ስንል ምን ማለታችን ነው? ምናልባት ከአስተላለፍ ጋር ነው። አዎ በደንብ እየያዛል። ኢትዮጵያ ኖርማል የምትከተለው ፎሬን ፖሊሲ አሁን እኮ ወደ አንድ ሀገር ያደለ አይደለም፣ ወደ አንድ አህጉር ያደለ አይደለም። ከሁሉም ጋር ዳይቨርሲፋይድ አድርጋ እየሄደች ነው። አንዳንዶቹ እንደው ፍላጎታቸው እኮ አሁን ሰዓት ስታዩ ከኛ ጋር ብቻ ተስራ ነው። ይሄ ኢትዮጵያን አይመጥንም። አሁን አንዳንድ አሜሪካ ባለስልጣናት አሉ ከኛ ጋር ብቻ ስል እንዴት ይሆናል? ኢትዮጵያ ትልቅ ሀገር ነው፣ በነፃነት የኖረ ሀገር እኮ ነው። ስለዚህ አይ እንደዚህ የምትታዘዝ ሀገርም አይደለችም። ስለዚህ ይሄ ኢትዮጵያ ከሁሉም ጋር መስራት ትፈልጋለች፣ ከሁሉም ጋር የተሻለ ግንኙነት አላት። ስለዚህ በዋናነት አሁን መፍትሄው ምንድን ነው? እዛው ያለው የተባበሩት መንግስታት ቻርተሩንና መርሁን እነዚህ ሀገሮች ቀድመው እንዲያከብሩት። ስለ ሰብአዊ መብት የሚቆረቆሩ ከሆነ ግብፅን ነው መጀመሪያ ማየት ያለባቸው። ስለ ሰብአዊ መብት የሚቆረቆሩ ከሆነ እዛ ሄደው ሱዳን ላይ የሚከናወነውን ቤዚክ ኒድ እንኳን አስቢው። በአሁኑ ሰዓት እኮ ሱዳናውያን ምን እየፈለጉ ነው? ዳቦ እየፈለጉ ነው። በአሁኑ ሰዓት ሱዳናውያን ምን እየፈለጉ ነው? መድኃኒት እየፈለጉ እኮ ነው። ኢትዮጵያ ለተወሰነች ቦታ እንኳን በቂ ምግብ አቅርባ በቂ መድኃኒት እየሰጠች ነው፣ በአንጻራዊ መልኩ ማለት ነው። እነሱ መግባት ቢፈልጉ ብዙ አሁን መፈንቅለ መንግስት ግብፅ ላይ ሲካሄድ ምን አሉ እነሱ? ምንም ያሉት ነገር እኮ የለም። ስለዚህ ይሄ ፓራዶክስ ነው የሚያራምዱት አካሄድ። ዋናው ጉዳይ ግን መፍትሄው ያለው በማጅ ነው ካልሽ በእኛ በኢትዮጵያውያን እጅ ነው። መልካም፣ ወደ እሱ ልመጣ ነበር። እንግዲህ አሁን ቀጣይ አሁንም ድረስ በኤክስፐርቶች ደረጃ እየተደረገ ያለ ውይይት እንዳለ ቀደም ሲል የጠቀስኳቸው በተመድ የኢትዮጵያ ልዩ መልእክተኛ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ ገልጸዋል። በቀጣይም ሐሙስ እንግዲህ ይኸው ውይይት ይቀጥላል ተብሎ ነው የሚጠበቀው በምክር ቤቱ እና አካሄዱ ምንም ሆነ ምንም ላይ ተስማማ አልተስማማ ምክር ቤቱ ኢትዮጵያ መሰል ጫናዎችን ስማርትሊ ዲፌንድ የማድረጊያ መንገድ አላት ወይ? ከዚህ መውጣት የምትችልበት ያንን በመከተል ረገድ እስካሁን ይህንን አሁን እየተፈጠረ ያለውን ዓለም አቀፍ ኢንፍሉዌንስስ ሃንድል በማድረግ ረገድ ሚስ ያደረገችው ወይም እያደረገችው ያለ ነጥብ አለ ብለው ያምናሉ ወይ? ሁለቱን አያይዘ መልሱ። እኔ ልምዱ አላት ወይ ችሎታው አላት ወይ ላልሽው አላት። አድዋ በቂ ምሳሌ ነው። በኋላም ብትመጪ አሁን በቅርቡ ራሱ ይሄ የሰሜኑን ክፍል ስታደርጊ እኮ ችሎታዋን ያሳየችው የውስጥ ጉዳይን በራሴ ማኔጅ ማድረግ ይችላለሁ። አፍሪካውያንም ትረስት ያደርጓታል፣ ዓለምም ትረስት ያደርጋታል። ለሌላውም እኮ የምትርፍ ሀገር ነች ኢትዮጵያ ማለት ነው። ምንም ከቁጥር ውጭ የወጣ ነገር የለም። አሁን ምንድን ነው የሚጠበቀው ማለት ነው? አሁን ዋናው አይናችን ከምሉ ላይ ነው መነቀል የሌለበት፣ ከሪፎርሙ ላይ ነው መነቀል የሌለበት፣ ከህዳሴው ግድብ ላይ ነው መነቀል የሌለበት። ይህ ሁሉ ግርግር ምን ለማድረግ ነው? የህዳሴው ግድብ ፕሮፐርሊ እንዳያልቅ ነው፣ ሪፎርሙ በአግባቡ እንትን እንዳያደርግ ነው። ስለዚህ ሁሉም ኢትዮጵያዊ ነው በዚህ ሰዓት ላይ ማለት ነው። ሁሉም ኢትዮጵያዊ አይኑን የት ላይ ነው ማድረግ ያለበት? አሁን ብዙ መደናገር የለበት። በእርግጥ ኢትዮጵያውያን በአሁኑ ሰዓት በተመሳሳይ ሁኔታ ላይ ናቸው ብሎ ማለት ይቻላል። ከውጭም በውስጥም ያሉ ኢትዮጵያውያን
በአሁን ሰዓት በጥሩ ሁኔታ በመንግስት ዙሪያ ነው ያሉት። ልዩነት የለም ማለት አይደለም ይሄ። ምን ይለም ግን በእነዚህ ወሳኝ በሆኑት በአገሪቷ ናሽናል ኢንተረስት ላይ ብዙ ስምምነት አለ። ይሄ ስምምነት ሶሊዲፋይድ ማድረግ ያስፈልጋል። ምን ማለት ነው? የበለጠ ውስጥ ላይ ያለውን አንድነት አሁን በሪፎርሙ አንድነቱ እንዲያብብ አንድነቱን ይሄንን የበለጠ አንድ ማድረግ ውጭም ውስጥም ያለ ነው ማለት ነው። ሁለተኛ ኃላፊነት በእያንዳንዳችን መውሰድ፣ እያንዳንዳችን ኢትዮጵያውያን ኃላፊነቱን መውሰድ አለብን። አሁን የምንጠባበቅበት ጊዜ አይደለም። ምን ለማለት ነው? ሁለት አይነት ኃላፊነት ነው የምንወስደው። አንዱ ግድቡ የሚያልቅበትን በፋይናንስም በእውቀትም ማገዝ፣ ይሄ አንዱና ዋነኛው ጉዳይ ነው። በሪፎርሙ የተያዙ እቅዶችን በዚህ በውጭ ጉዳይም በሌሎቹም የተያዙትን እንዲራመዱ ማድረግ። ሁለተኛው የዲፕሎማሲ ስራው ውጭ ላይ ባሉበት ሁኔታ ውስጥ ያለው ጥንካሬ ወደ ውጭ ስለሚወጣ ኢትዮጵያውያን አሁን በነፃነት ዲፕሎማሲውን እያራመዱት ነው። አሁን በአሁን ሰዓት ኢትዮጵያውያን የሚወጡት ግድቡ እንዲያልቅ ሪፎርሙ እንዲቀጥል እንጂ እንደ ድሮ እንደዚህ ተገለናል ወይ እንደዚህ ተብለን ብለው አይደለም አሁን። ስለዚህ እያንዳንዱ ኢትዮጵያዊ ዲፕሎማት ሆኖ ውጭ ሀገር እየተንቀሳቀሰ በጋራ እያንዳንዱ ይሄ ምዕራባዊ አስተሳሰቡን ልክ አይደላችሁም፣ ኮሎኒያል አስተሳሰባቸው ማለት ነው፣ ልክ አይደላችሁም። ምሁራኖቹም ገንዘብ ልትቀበሉ ትችላላችሁ ከዚህ ግሩፕ ማለት ነው። ይሄ በሮንግ ፕሮፓጋንዳ የሚረጩት ሚዲያዎችም ገንዘብ መቀበል ትችላላችሁ። ኢትዮጵያን ማፍረስ ግን ኢትዮጵያን ከጉዞ ግን ማቀብ አትችሉም ብሎ ማሳየት አለብን። ለዚህ ደግሞ ምቹ ነው ራሱ አሁን የዜግነት ዲፕሎማሲ እየተካሄደ ነው። ፐብሊክ ዲፕሎማሲው ቅድሚያ እየተሰጠ ነው። ከሁሉ ግን በጣም የሚያስፈልገን ምን ማለት ነው? ፓሲቭ ሆነን የምንሄድበት ጊዜ አይደለም። ሪአክቲቭ ሆነን የምንሄድበት ጊዜ አይደለም። አሁን ፕሮአክቲቭ ነው ሆነን የምንሄድ እኛንን አጀንዳ መስጠት ያለብን። መልካም። እናጠቃልና መጨረሻ ላይ ምናልባት አሁን ቀጣይ ይኖራል ባልነው በዚሁ በጸጥታው ምክር ቤት የኢትዮጵያን በተለይም ከሰብአዊ ቀውስ ጋር በትግራይ ክልል ደርሷል ብለው በአጀንዳነት እየመከሩበት ያለው ጉዳይ በቀጣይ የሚደረጋል ተብሎ ይጠበቃልና ከዛ አንጻር ምናልባት ማውቂያቸው ላይ ተወያይተው ውሳኔ የሚሰጡበት ጉዳይ በውሳኔ ሀሳብ ቢጠናቀቅ አንዳንድ ኢትዮጵያን ጎጂ አይነት ይዘቶች ይዞ የሚመጣበት ፕሮባብሊቲ እንዴት ያዩታል? ያንንስ ታሳቢ በማድረግ እንደ ሀገር ሊኖር ከሚችለው ወይም ደግሞ ሊጠበቅ ከሚችለው ዝግጁነት አንጻር አንድ ላይ በዛ እናጠቃልለው። ምንም ቢወሰን በእኛ ላይ ለውጥ አያመጣም። ለምሳሌ ያልኩ ከሁሉ በላይ በተወረርንበት ሰዓት እንኳን ወስኖብናል። ሊግ ኦፍ ኔሽን እኮ ኢትዮጵያውያን አልፈራንም። በአድዋ ጊዜም ሞሮለስ ያንን አፄ ምኒልክ እንኳን ስምምነቱን አልቀበልም ሲሉ ለመቀበል እኮ ትንሽ እንትን ብሏቸዋል። ዞሮ ዞሮ ግን ስምምነቱ ኢንፌቨር ኦፍ ኢትዮጵያ ይሆናል ብዬ ነው እኔ ማስበው። ለምን ኢትዮጵያ የያዘችው ሀሳብ አሸናፊ ሀሳብ ነው። የተባበሩት መንግስታትን ቻርተር ያከበረ ነው። የዓለም አቀፍ እንትንን ያከበረ ነው። የእነሱ አይን ያወጣ ውሸት የሚጋለጥበት ነው። እንደውም አሁን ከሁሉ በላይ ደግሞ ኢትዮጵያ ችግሩን እዚህ ያለው ችግር የበለጠ ምን እያደረገችው ነው? ሃንድል እያደረገችው ነው። የበለጠ እየፈታችው ችግሩም እያለቀ እኮ ነው። አሁን ስለሌላ ችግር ነው አሁን የምናወራው እንጂ ይሄ እንደ ችግር አይደለም። እዛው አካባቢ ሶልቭ እየሆነ የመጣበት ሁኔታ ነው። ስለዚህ አሁን ወደ ውሳኔ ሀሳብ እንኳን ዝም ብሎ ሃይፖቴቲካል የሆነ ነገር እንያዝ ብትይ እንኳን ኢትዮጵያ ሉዓላዊ ሀገር ነች። እንግዲህ ከሁሉ በላይ ኢትዮጵያ የምትመራው በራሷ ብሔራዊ ምንድን ነው ጥቅም ነው። ብሔራዊ ጥቅሟን የሚነካ ማንኛውንም ውሳኔ አታስተናግድም ኢትዮጵያ ማለት ነው። ለዚህ ደግሞ እስከምን ድረስ ዝግጁ ናቸው ኢትዮጵያውያን? እንደሚታወቁት የህይወት ኮስት እንኳን ቢኖር ማለት ነው ኢትዮጵያውያን ሬዲ ናቸው። በዚህ ጉዳይ በተወሰነው ጉዳይ ኢትዮጵያ ወደፊት ቢሄዱ ለትውልድ ጭምር አትራፊ ነው አይደለ? አሁን ለምንድን ነው በነፃነት እድገታችን እየፈካ እንዳይሄድ ነው አይደለ? እንደዚህ ማንም እጁ የሚሰጥ የለም። ኢቨን ምዕራባውያኑ ራሱ እኮ አሁን ሪግሬት ያደርጉበታል ራሱ ቢሄዱበት። ለምን እንግዲህ የዓለምን ባህሪ የምዕራባውያን ባህሪ ካወቅሽ ሁልጊዜ ከአሸናፊ ጎን ናቸው እነሱ። ግን ቶሎ አይቀበሉሽም አይደለ እንዴ? ካሸነፋቸው ምኒልክ ዙሪያ ነው እኮ መጥተው እንደገና ምን የተፈራረሙት። ጠንክሮ መገኘት ነው ዋናው። በውስጥ በአንድነት በጋራ ስንንቀሳቀስ ከጎናችን እንደሚሆን እኮ ያኔ ጩኸቱም ቀንሷል እኮ አሁን ባለፈው እንደዚህ እንዘዛችሁ እንደዚህ ምናምን አሁንም የለም ወርዷል እኮ አሁን ራሱ ኢቨን አሜሪካውያን እንኳን
እንደማያስኪዳቸው እኛና አሜሪካ ኩልና ሰባ አንችልም እኮ በጣም እኛን በልጣለን በብዙ ነፃነት። አሜሪካ እኮ ለ180 አመት በቀኝ ግዛት የተገዛ ሀገር ነው። ብዙ ከኛ የሚመጥን ዲፕሎማሲም ያካሄዳል ተብሎ አይደለም የሚካሄደው። 180 ምናምን አመት ሲገዙ ነፃነት ምን ማለት እንደሆነ አያውቁትም ማለት በጣም እንግዲህ ለነሱ የነሱ ነፃነት እንኳን ኢንስፓየርድ የሆነው በኢትዮጵያውያን ነው። በኢትዮጵያውያን የነሱ ነፃነት እኛ እኮ የነፃነታቸው ሲምቦል ነን ለነሱም ጭምር ማለት ነው። ስለዚህ አሜሪካውያን መነገር አለባቸው። ከኢትዮጵያ ጋር የሚያዋጣችሁ ወዳጅነት ብቻ ነው። ኢትዮጵያ ብዙ ወዳጅ አላት። አሜሪካን ቢኖራትም ኢትዮጵያ የማይተካ ወዳጇ ነች አሜሪካ። ለአሜሪካ ብሔራዊ ፍላጎት ማለት ለአውሮፓም ቢሆን ብዙ ኮንሲኩዌንስ ነው ያለው ይሄ የሚሄዱበት መንገድ ማለት ነው። እና ስለ ሞተ ግሩፕ አይደለም እናወራው፣ አሁን ስለሚቀጥለው ነገር ነው ማሰብ ያለብን፣ ስለሚቀጥለው ነገር። ስለዚህ ዲፕሎማሲ ማስቀደም አለብን። የትም ቦታ ያለ ነው ኢትዮጵያ መንግስትም ቢሆን አሁን ቶሎ መሰራት አለበት በዚህ ዙሪያ ማለት ነው። ኢትዮጵያውያን ከጫፍ እስከ ጫፍ ተንቀሳቅሰው መልእክት ማስተላለፍ አለባቸው። ዩ አር ኢን ዘ ሮንግ ሳይድ ኦፍ ሂስትሪ፣ አትድገሙት። ይሄ የተሳሳተ አካሄዳችሁን አትድገሙት። አሁን እንግዲህ በዚህ አድባሪ ወረራ አመጡት፣ ተሸነፉ፣ በአድዋ ተሸነፉ። በሌሉ አሁን ቢያመጡትም አሸናፊው ፍትሐዊ ስላልሆነ እንትኑ የጠየቁት ጥያቄ ፍትሐዊ ስላልሆነ ኢትዮጵያ ደግሞ ፍትሐዊ መንገድ ስለያዘች ታሸንፋለች። ስለዚህ እንቀጥላለን፣ ምንም የሚቆም ነገር የለም። መልካም፣ እጅግ አድርጌ አመሰግናለሁ አቶ እንዳለ ንጉሴ እዚህ ስቱዲዮ ድረስ መጥተው ባነሳናቸው ጥያቄዎች ዙሪያ ማብራሪያውና ምልከታዎትን ስለሰጡን እናመሰግናለን። ተመልካቾች ስትከታተሉ የቆያችሁት ከፕራይም ሚዲያ ወደ እናንተ የደረሰውን የፕራይም ወቅታዊ ዝግጅታችንን ነው። እንደተከታተላችሁት ሀገራችን በወቅታዊ ጉዳዮች ላይ ከዓለም አቀፉ ማህበረሰብ እያጋጠማት ያለውን የዲፕሎማሲ ጫና አስመልክተን የባለሙያ እይታና ማብራሪያ የጠየቅንበትን ፕሮግራም ነበር ወደ እናንተ ያደረስ ነው። ስለተከታተላችሁን በድጋሚ እናመሰግናለን። ውድረስ ተሰማ ነኝ። በሌሎች ርዕሰ ጉዳዮች ሳምንት እንመለሳለን። መልካም ጊዜ።